ሰላም ደህና ስለነ ተከብራችሁ ተመልካቾቻችን የሃርድ ቶክ ዝግጅታችን ተጀመረ። የዛሬው ጉዳያችን የሚሆነው ደግሞ የአዲስ አበባ እግር ኳስ ፌዴሬሽንን ጉዳይ የምናነሳ ነው የሚሆነው። በአዲስ አበባ እግር ኳስ ላይ ለውጦች ለምንድነው መምጣት ያልቻሉት የሚለው ጥያቄ የበርካቶቻችን ነበር። ከዚህ ቀደምም ብዙ ነገሮች ተነስተው እዚሁ ቤትም የተነጋገርናቸው ነገሮች ነበሩ። በተለይ ደግሞ ከማርኬቲንግ አንጻር ውድድርና ስልጠናን በተመለከተ እንዲሁ ተቀራርቦ መስራትን ከተማይቱ ትልቅ ከተማ ከመሆኑ አንጻር ወጣቶችን ካልባሌ ቦታዎች ላይ ከመቆጠብ አንጻር ፌዴሬሽን ውስጥ ምን አይነት ለውጦች ሳሉ ሚሉትና ሌሎች ጉዳዮች እናነሳለን። አዲሱ አመራር ከመጣ በኋላ ምን አይነት ለውጦችን እያየን ነው የምንገኘው? እዚህ ባለሙያዎች ይገኛሉ፣ ራሳቸውን ያስተዋውቁልንና በቀጥታ ወደ ውይይታችን እንገባለን። እኛን አክብራችሁ እዚህ ስቱዲዮ ስለተገኛችሁ ከልብ አድርገን እናመሰግናለን። እኛም እናመሰግናለን። እንግዲህ በአዲስ አበባ እግር ኳስ ፌዴሬሽን ስም ያው እዚህ አዲስ ኮሚቴ እንደመሆናችን መጠን የመጀመሪያ ግብዣ አድርገ እንግዳ አድርገ ስለጋበዝከን በጣም ነው አመሰግናለሁ። ምን ይበኩል አንተነህ ተመስገን፣ የአዲስ አበባ እግር ኳስ ፌዴሬሽን ውድድርና ስነስርዓት ኮሚቴ ሰብሳቢ ነኝ። ያው ይህንም ግብዣ ስለጋበዝከን እና ስለ አዲስ አበባ እግር ኳስ ልማት ላይ ውይይት ለማድረግ ስለመጣን እኔም ምስጋና አቅርቡ። ደረጃ ረጋ ከአዲስ አበባ እግር ኳስ ፌዴሬሽን የስራ አስፈጻሚ አባል እና የማርኬቲንግ ዲፓርትመንቱ ሰብሳቢ። ጥሩ፣ በጣም ነው የማመሰግነው። በድጋሚ ነው የማመሰግናችሁ፣ ምክንያቱም ሁሌም ያው ጋሽ አስራት አንተን ማስተዋወቅ ከባድ ስለሚሆን ራስህም አልገለጽክም። አስራት ኃይሌ በኢትዮጵያ እግር ኳስ ታሪክ ውስጥ በጣም ስመ ገናና ከምንላቸው ከተጫዋችነት እስከ አሰልጣኝነት በርካታ የሀገር ባለውለታ ከሆኑት መካከል በዋነኝነት የሚነሳ አሰልጣኝ ነው። እግር ኳስን ያቆመበት መንገድ በጣም አስገራሚ ቢሆንም እኛ ስለምናውቀው ብለን ነው። ቢሆንም አሁንም ድረስ በኢትዮጵያ እግር ኳስ ታሪክ ውስጥ ለውጦችን ለማምጣት ከሚታገሉት መካከል እንደሆነ እናውቃለን። ደስተኛ ናችሁ ብዬ አስባለሁ። እድለኛም ናችሁ ከጋሻ ስርዓት ጋር መስራት። እኛም ሁሌ ስናገኘው የምንለው እሱን ነው። ከአንተ ጋር ቁጭ ብሎ መወያየት በጣም እድለኝነት ነው የሚል ነገር እናነሳለን። ከእሱ መነሻ ላደርግ ነው። ፌዴሬሽኑ ምን አይነት ለውጥ ላይ ነው ያለው? ከዚህ ቀደም እዚሁ ቤት በጣም በርካታ ጭቅጭቆች ነበሩ። ፌዴሬሽኑ በጣም በውጥንቅጦች የበዛበት ነው፣ ለውጦች ያልታዩ በት ረጅም ዓመታት በአንድ አይነት ዓላማ ውስጥ የሚጓዝ እያልን ስናነሳ ነበረ። ለውጥ አምጥተናል የሚሉን አመራሮች እነሱ ናቸው ያሉት። እናንተ ውስጥ ተጋቡ ወይስ አዲስ ለውጥ መጥቷል? እንግዲህ ያው ቀደም ብለን እንደገለጽከው አሁን ያለነው አመራሮች አዲስ ነን። ሰብሳቢያችን ብቻ ነው፣ ሊቀመንበሩ ብቻ ነው ነበር፣ የተቀረነው በሙሉ አዲሶች ነን። ስለዚህ እንግዲህ እኔ በተለይ እኔ እንደዚህ በእግር ኳስ አመራር ላይ አሰልጣኝነት ነው ዘመኔን የጨረስኩት። በእግር ኳስ አመራር ቦታ ላይ ስመጣ የመጀመሪያ ጊዜ ነው። ያም ቢሆን እግር ኳሱን አስተዳደሩም ስለማውቀውና ሰርቼበትም ስላለፍ ብዙም ግርታ የለም። ግን እንደዚህ በኮሚቴ ደረጃ በአመራር ደረጃ ስገባ ወይም ስገኝ የመጀመሪያ ጊዜ ነው። ከጠበቅኩት በላይ ነው ያገኘሁትም። ለምን ከእኔ ጋር አብረው የተመረጡት ወጣቶች ናቸው። የስራ ፍላጎት አላቸው። ወጣም ብለው ባይታዩ በስፖርት ላይ አነጋገራቸው፣ ሙያቸው፣ አካሄዳቸው ልምድ ያላቸው መስለው የታዩኝ እና ያገኘኋቸው። ስለዚህ ከእነሱ ጋር መስራት ብዙ ነገር ለውጥ እናመጣለን ብዬ አስባለሁ። አሁንም አንዳንድ ለውጦች እያየን እየተመለከት ነው። ቀደም ብዬ እንደነገርኩ ኤክስፒሪየንስ የሌለንን በሙሉ ግን በዚህ ልምድ እንዳለው አመራር ሆኖ ነው እየሰሩ ያሉት እነዚህ ልጆች። እንግዲህ ከዚህ አካሄድና በዚህ አመለካከታቸው አስተሳሰባቸው ከቀጠሉ የአዲስ አበባ እግር ኳስ ድሮ የነበረውን ስሙን በሂደት ለመመለስ ሁላችንም አላማና ፍላጎት አለን። ያው ቀድመን እንደገለጽከው አዲስ አበባ እግር ኳስ ትልቅ ቦታ የነበረው በዘመኑ ለኢትዮጵያ ብሔራዊ ቡድን ረጅም ተጫዋቾች፣ ትላልቅ ተጫዋቾች ያፈራ ትላልቅ ክለቦች የነበሩት አዲስ አበባ ነው። በዛ በተጓዳኝ ክለቦችም ጠንካሮች ነበሩ፣ ውድድሩም ጠንካራ ነበረ። አብዛኛው የሚመረጠው ለብሔራዊ ቡድን ከአዲስ አበባ ክለቦች ነበር። በጊዜው የነበረው አስተዳደር ደግሞ በጣም ጠንካራ አስተዳደርና ለኢትዮጵያ እግር ኳስ አንድ እርምጃ እድገት የሚሰጥ አዲስ አበባ እግር ኳስ እንደነበረ በግልጽ ይታወቃል። ስለዚህ አሁን እየሰራን ያለነው አላማችንና ፍላጎታችን በፊት የነበረውን ስሙን ለመመለስ ነው ትልቁ ነገር። እንግዲህ እስካሁን መንገዱን በይዘት እየሰራ ነው፣ እየተከታተል ነው።
ከታዳጊ ጀምሮ እስከ ትላልቆች ድረስ በስራ ትያከድ ነው። እንግዲህ ወደ ለውጥ ላይ ነው ለውጥናን ማለት ይቻላል። ጥሩ። በጣም ችግር ከነበረባቸው ቦታዎች መካከል እንግዲህ እንደ መዲና እንደ አዲስ አበባ እንደ መዲናም እንደ አፍሪካ መዲናም ብለን እንደምንጠራት ከተማ የገንዘብ ችግር አለበት ፌዴሬሽኑ ሚል ነገር በተደጋጋሚ ይስማ ነበር። ይሄን እንዳናረግ ይሄ ይዞናል፣ ይሄን እንዳናረግ ይሄን ይዞናል ሚል ነገር ጎን ለጎን ደግሞ ገንዘቡን ደግሞ አግኝተ ነው እንደዚህ ሆነናል ሚል ነገር ይነሳ ነበር። በነገራችን ላይ ብዙ ጊዜ የምናገኘው የነበረው የድሮን ፌዴሬሽን እናንተን ምርጫ ሲኖር ብቻ ነበር የምናገኘው። እሱ ሂደት በመቀረፉ ደስ ብሎኛል ዛሬ እንዲህ ለመወያየት በመብቃታችን። ማርኬቲንግ ላይ ምን እየሰራችሁ ነው ያላችሁት? ማርኬቲንግ ላይ ያው መጠነ ሰፊ ስራዎች ለመስራት ዝግጅቶች አሉ። ቀደም ብሎ ኦፊሻሊ ፌዴሬሽኑ ከነበሩ ነበር አመራሮች አንድ ነው የተበቀን ኢንጂነር አይለ ኢየሱስ ነው ማርኬቲንግ ዲፓርትመንት የለውም በሚል ነበር ኦፊሻሊ ገለጻለን። ግን እንደ አንድ እግር ኳስ ፌዴሬሽን ማርኬቲንግ ዲፓርትመንት ሊኖረው ይገባል በሚል መነሻ ላይ ተነስተን ራሱን የቻለ ሰብ ኮሚቴ ያለው አወቃቀር ነው የተዋቀረው ማርኬቲንግ ዲፓርትመንቱ። በአሁኑ ሰዓት የኪነ ጥበብ ባለሙያዎች አሉት፣ ባለሀብቶችና አመራሮችን በማከለ መንገድ ኢኮኖሚው ለመገንባት እንቅስቃሴ ያደረገን ያለው ማርኬቲንግ ዲፓርትመንት። ጥሩ። ምን ለውጦች አሉት? አሁን በፊት ከነበረው እንግዲህ የለም ከሚባል ወደ አለ መጥቷል። ምን እየተንቀሳቀሰ ነው? የመጀመሪያው ለውጡ የሪኮግኒሽን ስራ እየሰራ ነው ማርኬቲንግ ዲፓርትመንቱ። ፌዴሬሽኑ እንዳለ የማሳወቅ ስራ መስራት መቻል አለበት በከተማው ላይ፣ ያን የአዌርነስ ስራ እየሰራ ነው። ከዛ በዘለለም ውድድሮች አሉ፣ ብዙ ውድድሮች አሉ አዲስ አበባ እግር ኳስ ፌዴሬሽን ውስጥ። እነዛ ውድድሮች ወደ ገበያ የሚቀርቡበትን ሁኔታ የማመቻቸት ያ እውቅና አግኝተን ደግሞ ገበያ ላይ ገብተን ትልቅ ብር እስክናገኝ ድጋፍ የሚያደርጉ አካላቶችን የማግኘትና የማሰባሰብ በተለያየ ክላስ ከፍለ ነው እየሰራ ነው። ለምሳሌ ያህል ከመንግስት አካላት ልናገኛቸው የምንችል ገቢዎች፣ ከዲፕሎማቲክ ማህበረሰቡ፣ ከኪነ ጥበብ ዘርፉ፣ ከተለያዩ አካላቶችና ውጭ ከሚኖሩ ኢትዮጵያን እና ትውልደ ኢትዮጵያኖችን ጭምር ገቢ የምናገኝበትን መንገድ ዘርግተን እየተንቀሳቀስን ያለንበት ሁኔታ አለ። ኦልሞስት ስኬታማ ይሆናል ብለን እናምናለን። የምናያቸው ነገሮች ብዙ ደስ የሚሉ ጀስት ብርሃን የሆኑ ነገሮች ናቸው እና ሁሉም የመደገፍ ስነ ልቦና ያለው የመደገፍ ፍላጎት ያለው አለና ያ እንቅስቃሴ ያለበት ሁኔታ ነው። በቅርብ ከነበረበት እናሳድገዋለን ብለን እናምናለን። ትልቁ ግን ከምናመጣውና ከምናገኘው ገንዘብ በላይ የፌዴሬሽኑን ተቋማዊ አደረጃጀት ወይም እንደ ማርኬቲንግ ቆሞ የመሄዱና ይሄ ከዋን ማን ሊደርሺፕ ሲስተም አውጥቶ ፌዴሬሽኑ እንደ ፌዴሬሽን የማቆም ስራ ነው እየተሰራ ያለው። ለምንድን ነው ይህን ጥያቄ ያነሳሁት? አመት ጠብቁ የአዲስ አበባን ውድድር ነው የሚያደርገው፣ ሲቲ ካፕ ነው የሚያደርገው። ሌላ የተለየ ነገር ወይንም ገቢ ማሰባሰቢያ እንደሌለው ነበር ሲነገር የነበረው። እሱን ሂደት ለመቅረፍ እየሰራችሁ ነው? እሱን ሂደት የመቅረፍ ስራ ሰርተናል። አንደኛ እንደ ማርኬቲንግም ነው ማስረዳ፣ አንዷን እግር ኳስ ወይም አንዷን ውድድር ሲቲ ካፓ መሸጥ ብቻ ሳይሆን ፌዴሬሽኑ ራሱንም መሸጥ አለበት ብራንዱ። አሁን ሲቲ ካፑ ራሱ ኦልሞስት የተሸጠበት ሁኔታ የለም። እየተጠራ ያለው ሲቲ ካፕ የሚል መጠሪያ ነው። ይሄ ራሱ ወደ ገንዘብ መቀየር መቻል አለበት። ብራንድ አይደለም። ሚስተር ኤክስ ወይም ሚስተር ዋይ ካምፓኒ ሀገር በቀል ሊሆን ይችላል፣ ከሀገር ውጭ ያለ ካምፓኒ ይሆናል። እግር ኳስ ወዳድ የሆነ እሱም ተጠቅሞበት፣ ለእኛ በስጦታ መልክም ሳይሆን ተጠቅሞበት፣ ምክንያቱም ይህን ሲቲ ካፕ ትርፋማ ሆኖ ፌዴሬሽኑን የሚያሳድግና የጋራ የምንሄድበት አግባብ ተዘርግቷል። ከዛ ውጭ ያው ኦፊሻሊ ስላልተሰራና እንዳልኩ ቅድም የሪኮግኒሽኑ ስራ ብዙ ርቀት ስላልተኬደበት ነው እንጂ አዲስ አበባ እግር ኳስ ፌዴሬሽን የሚያከናውነው ውድድር አንድ አይደለም፣ ሲቲ ካፕ ብቻ አይደለም። በትንሹ የማይቋረጡ አምስት ዓመታዊ ውድድሮች አሉት። በእድሜ እየተከፋፈሉ የታዳጊ ውድድሮች አሉት፣ የከፍተኛ ዲቪዚዮን ውድድሮች አሉት፣ የሴቶች ውድድሮች አሉት እና እነዛን ሁሉ ወደ ገበያ የምናመጣበትን አግባብ እዚህ ኦፊሻሊ ለመግለጽ ቢያስቸግርም ከዛ ውጭ ደግሞ የሆኑ በቢሮ እንቅስቃሴያችን ከማህበረሰብ ተኮር በማድረግና እግር ኳሱን ማህበረሰባዊ ይዘት በማስያዝ ልናስገኝ ያሰብናቸው ብዙ ገቢዎች አሉ። ጥሩ። የውድድርና ስልጠና ጋር ልምጣ። አቶ አንተነ፣ እንግዲህ ውድድር ሲኖር ነው ታዳጊዎችን ማግኘት የሚቻለው። ውድድር ሲኖር ነው እንደ ሀገር ተጠቃሚ መሆን የሚቻለው፣ ልጆች መታየት የሚችሉት። ያው ጋሽ አስራትም ስለምታውቀው ብዬ ነው። ምንድን ነው ያለ ውድድርና ስልጠና ላይ? እንደ ቀድሞ ዝም ብላችሁ አንድ ቦታ ላይ ውድድሮችን እያደረጉ መበታተን ነው ወይስ የተለየ ነገር ተፈጥሯል? ምናልባት ያው ውድድር እንደ ፌዴሬሽን በአዲስ ከተመረጠን በኋላ በዋናነት የሀሳብ አንድነት ለመፍጠር ተናቦ የመስራት መከባበሮች፣ እንዲሁም ደግሞ ቅንጅታዊ አሰራር ላይ ነው እሱ በዋናነት የመጡ ለውጦች ስለሆኑ ማለት ነው። ከዛ ባሻገር ግን የውድድሩን ነው። ውድድሩ እያመጣ ያለው ውጤት ፋይዳዎቹ በዋናነት የታዳጊ ቢሆኑ ተስፋ ያላቸው ተተኪ የሚሆኑ ስፖርተኞችን እንዲታዩ እድል ይሰጣል ማለት ነው። እሱ እየመጣ ነው ያለው። ለምሳሌ
ኤምአርአይ ያለው አንደር 17 ስም ያላቸው ክለቦች ራሱ የሚሳተፉበት ነው። እንደ ቡና ኤሌክትሪክ ከአዳማ ከተማ መስተዳድር ሌሎችም አሉ ማለት ነውና ከታች ጀምሮ እየተገነቡ የመጡ ልጆች ሜዳ ላይ ክህሎታቸውና በቃታቸው ታይተው ለነገ ለሀገር ተረካቢ የውድድሩን ተረካቢ ወይ ደግሞ ስፖርተኞች ጥሩ ተተኪ መሆናቸው የሚያሳይ ነገር እየታየ ነው። ከሱ ጋር ተያይዞ ያው ከፍተኛ ዲቪዚዮንም በተመሳሳይ በከተማ ደረጃ ላይ ለሌል መጋቢ በሚመስል መልኩ ክህሎት ያላቸው ልጆች እየታዩበት ነው። አንደኛ ዲቪዚዮንም በርካታ ስፖርተኞች ነው እየተሳተፉ ያሉት። ወደ 10 ቲም ነው ያለው 250 ስፖርተኞች። ከነዚህ በውድድር እድል በማግኘታቸው የሚወጡ ስፖርተኞች ይኖራሉ ማለት ነው። የሴቶችን በተመሳሳይ አለ። ምናልባት ፋይዳው በዋናነት በተለይ ደግሞ አሁን ለየት የሚያደርገው የዘንድሮ ውድድር የስቴዲየም እግር ኳስ ፌዴሬሽን የፌደራል ስቴዲየም እንድንጠቀም ሜዳውን በማድረጉ በርካታ እግር ኳስ ላይ ያገባኛል የሚመለከተው አካል እየመጣ ውድድሮችን እያየ ባለሀብቱም ፌደራል ላይ ያሉ የእግር ኳስ አመራሮችም በተመሳሳይ የክለብ አሰልጣኞችም እየመጡ እያዩ ነው። ይሄ ምናልባት ከተተኪ ስፖርተኛ ጋር የሚናበብ ነገር አለ የሚል ነገር አለ። ጥሩ። ይሄ እንግዲህ እንደ ችግሮቹን ነው ያወጣሁኝ። እንደው መፍትሄ እናንተ ጋር ካለ እየጠየቅኩኝ ያለሁት ፌዴሬሽናችሁስ በጣም ትልቁ ችግር የነበረው ተግባብቶ መስራት ላይ ነበር። በጣም ከፍተኛ የሆነ ችግር የነበረው አምናም ካቻምናም ስናያቸው ቀደም እንዳልኩት በተለይ ምርጫ ሲደርስማ መበላላቶች በጣም አንዱ ያንዱን ነገር ያወጡ መዘርገፉ በጣም የበረከተ ያየንበት ነበር። እሱ ሂደት ላይ ሰርታችኋል? አይከሰትም ከዚህ በኋላ ብለን እናስብ? ይህን ጥያቄ ያነሳሁት ለምንድን ነው ጋሽ አስራትም እንድታነሳው ብዬ ነው። ፕሬዚዳንቱን አይተናቸው አናውቅም ከምርጫ በኋላ። እንግዲህ ፕሬዚዳንቱ ያልተገኙት በህመም ምክንያት ነው። ቆይቷል ከተለዩን ከመክፈቻ ውድድር ጀምሮ አዲስ አበባ እግር ኳስ ፌዴሬሽን ውድድሩ መክፈቻ ቀን ጀምሮ አብሮን አልተገኙም፣ ያውም በህመም ምክንያት ስለሆነ። ስለዚህ እንግዲህ ዞሮ ከህመም ድነው ሲመጡ አብረን ጆይን ያደርጋሉ ብዬ አስባለሁ። እስከዛ ድረስ ግን ስራውን መስራት ስላለብን እሳቸውን ተክተን እኔ ያው ቀደም ያላስተዋወቅኩም በምክትል ፕሬዚዳንትነት ሰብሳቢ ነኝ። የእሳቸውን ቦታ በመተካት ስራውን በአግባቡ እየሰራ ነው። እዚህ በመካከል ቀደም ብዬ እንዳልኩ አብዛኛው ወጣቶች ናቸው። የሚሉትን አዳምጣለሁ፣ እኔ የምላቸውን ያዳምጣሉ። እኔም ከነሱ እውቀት ወስዳለሁ፣ እነሱም ከእኔ እውቀት ይወስዳል። በመካከላችን በጣም ከፍተኛ መግባባት እንዳለ ነው የሚታየኝ። ምክንያቱም አሁን ያየሁት አዲስ ነገር ቢኖር እዚህ እነሱ ጋር ከመጣው ሀሜት የሚባል ነገር የለም። እዚህ ኮሚቴ ውስጥ ፊት ለፊት ነው ሁሉ ነገር የሚነገረው፣ ፊት ለፊት ነው ሁሉ ነገር የሚወራው። ስለዚህ ከጀርባ ሆኖ ስለ አንተ ክፉ የሚያወራም ስለ መጥፎ የሚያወራ የለም። ስራ ድክመት ካለ ፊት ለፊት ስናገላይ ስንሰጣጣለን፣ ችግር ካለ ችግር አንተ ግሌ ችግር አለብህ ብለን እንነጋገራለን። ከዚህም አንድ ሁለት ስብሰባዎች እንደዚህ እርስ በርስ ግምገማ አድርገን ጥሩ ነገር ተከስቷል ብዬ አስባለሁ። ስለዚህ አሁን ተግባብቶ በመስራት ላይ በጣም ጥሩ ሁኔታ ነው እያየውና እየተመለከትኩ ያለው። ለምን እነሱም ወጣቶች ናቸው፣ ከእድሜም እንትን ብላቸው በታላቅነትም በልምድም ቅድም እንደተናገርከው ከኔ ብዙ ነገር ሊያገኙ የሚችሉት ነገር ይኖራል። እኔም ደግሞ ከነሱ ብዙ ነገር ሊያገኘው ይችላል። እግር ኳስ ሁልጊዜ የአንድ ሰው ብቻ ሳይሆን የብዙሃኑ ስራ ስለሆነ ተግባብቶና ተስማምቶ መስራት ትልቅ ቦታ ይደረሳል ብዬ አስባለሁ። ሌላ በተጨማሪ እግር ኳስ ሁልጊዜ ድብብቆሽና ሌብነት ነው የማይፈልገው። ስለዚህ እዚህ መካከል አሁን ድብብቆሽ የለም፣ ቅድም ግልጽነት አለ። የስራው እንቅፋት የሚፈጥር ነገር ካለ እንቅፋት ነገር እንቅፋት ተፈጥሮብናል። ይህን ማስተካከልና ማረም አለብን። ቅድም እንደገለጽከው አዲስ አበባ እንደ ስሟ ድሮ የነበረበች ቦታ መመለስ አለብን በሚል እሳቤ በሙሉ ሁሉም የተነሳው። ስለዚህ አካሄዱና አስተሳሰብ ሁላችን በአንድ አይነት ነው እየሰራን ያለው። እስካሁን ምንም ነገር ያጋጠመ ነገር የለም፣ ተግባብተን እየሰራን ነው። ጥሩ። ለምንድን ይህን ጥያቄ ያነሳሁት ፕሬዚዳንታችሁ አንድ ቃል የገባው ነገር ነበር፣ በተለይ ምርጫ ሰሞን ላይ በየቦታዎቹ ሜዳዎች እንደሚሰሩ ቃል ተገብቷል። ምርጫው ከተከናወነ ራሱ ወራቶች አለፉ።
አንድም ቦታ ላይ እኔ ባለኝ መረጃ እንግዲህ ተሳስቼ ከሆነ ታርሙኛላችሁ። አንድም ቦታ ላይ ሜዳዎች አላየም። የት ነው ያሉት እነኚህ ሜዳዎች? ያው እናንተም በኋላ ተጠያቂ መሆናችሁ ስለማይቀር ማለት ነው። ሜዳዎቹ የት ነው ያሉት? የተባሉት ሜዳዎችስ ላይ ተወያይታችሁ እነኛ 40 የሚባሉ ሜዳዎች አሉ ወይስ አየር ላይ ቀርተዋል? ኖርማሊ እነዚህ 40 ሜዳዎች በተለያየ መንግስታዊ በሆኑም ባልሆኑም ተቋም ስንሄድ የምንጠየቃቸው ናቸው። ግን ሚዲያዎችም ሁሉም የፌዴሬሽኑና የስፖርት ባለድርሻ አካላት ሊረዱን የሚገባው ይሄ የግለሰብ ቃል እንደሆነ ነው። ይሄ ከምርጫ በፊት የተገባ የግለሰብ ቃል ነው እንጂ ፌዴሬሽን እቅድም አይደለም። ፌዴሬሽኑም የተወያየበት ጉዳይ የለም። በዚህ 40 ሜዳ ላይ እኛ እንደ እቅድ ያዝናቸው ነገር አለ። በእርግጥ ፕሬዚዳንቱ የልማት ኮሚቴ ሰብሳቢ ናቸው። ኦፊሻሊ የልማት ኮሚቴዎቻችንን እስካሁን አላጸደቁልም። ሌሎች የልማት ኮሚቴዎች ጸድቀዋል። ማስረዳት የምንችለው ነገር እንደ ፌዴሬሽን እቅድ አውጥተን የምናዘጋጃቸው ሜዳዎች ሊኖሩ ይችላሉ በጋራ። ግን 40 ሜዳ ወይም 60 ሜዳ ብለን የምናስቀምጠው ቁጥር አይደለም። ታንጀብልም አይደለም። ያቀድነውም ያየነውም ነገር ስለሌለ ጥያቄ በዚህ አግባብ ብትወስደው አንተ የግለሰቦች ቃል ነው። ግለሰቦች ለምርጫ ያቀደው እቅድ አይደለም። ከምርጫ በፊት የተያዘ ነው። እኛ በተለያዩ መድረኮች ነው የምንጠየቀው። እንደውም አሁን እየለመድ ነው መጣን እንጂ ምንድነው 40 ሜዳ የሚል ግራ መጋባት ውስጥ መገባበት አጋጣሚ ነበር ፐርሰናሊ። ለምን አብሬ አላቀድኩም አላየውም። መድረክ ላይ ገብቶ ለውይይት የቀረበ ነገር የለም ወይም እናዘጋጃቸዋለን ብሎም የኤክስፕላይን የተደረገልን ነገር የለም። እና እንደ ግለሰብ ቃል እንደ ግለሰብ ፕሮሚስ፣ ያ ግለሰብ ፐርሰናል የሚያሳካው ከሆነ ዌልካም፣ ለከተማው ነው የሚጠቅመው እናያለን፣ ዌልካም ብለን የምንቀበለው ነገር ነው የሚሆነው። ግን ከተጠያቂነትም አንጻር የማይሳካ ከሆነ ግን የግለሰብ እቅድና የግለሰብ ቃል እንጂ የፌዴሬሽን እቅድ እንዳልሆነ ቢታወቅ ደስ ይለኛል። በዚህ አጋጣሚ የምታነሱትም ነገር ስላለ ብዬ ነው ይህን ጥያቄ ዞሬ ዞሬ የምጠይቃችሁ። ለዛ ነው ህዝቡ የሚጠብቀውም ነገር ስላለ ቃል የተገባም ነገር ስላለ የፌዴሬሽኑ ፕሬዚዳንት ቃል ገብቷል ማለት ስራ አስፈጻሚ ኮሚቴው እጁ አለበት ማለት ነው። ዝም ብላችሁ ስታስቡት እንደዚህ ነው የሚሆነው። ግን ምናልባት የፌዴሬሽኑ ስብስብ ምናልባት ለሀገሪቱ ዋጋ የከፈሉ ሰዎች ያለበት፣ የስፖርት ምሁራን ያለበት፣ ከማስተርስ በላይ ያሉበት፣ አሰልጣኝ ሆነው በስፖርቱ ያለፉ የተሰባሰቡበት ስብስብ ነው። ስለዚህ ከፌዴሬሽኑ ኢንተረስት ፈልጎ የሚመጣ አካል የለም። ከፌዴሬሽኑ ምን ላበርክት ብሎ የሚመጣ አስተሳሰብ ያለው ስብስብ ነው። ይዞ ስብስቡ ላይ በደንብ አንድ ውይይታችሁን ስለሰማው ስብስቡ በዚህ አግባብ መገለጽ አለበት። ስለዚህ በእውቀት ነው የሚመራው ማለት ነው። ዝም ብሎ በስሜት በሚመጡ ቃላቶች የሚሪያክት የሚያደርግ ስብስብ ያለበት አይደለም ማለት ነው። ምንን ልማት ላይ መስራት ምን አለብን ሲል ከማጋር ምን ተሳስረን መምራት አለብን የሚለው ነገር መወሰድ አለበት። ለምሳሌ ብዙ ጊዜ ስፖርት ኮሚሽን ከዚህ ያገለለ ተግባር ነው ሲገለጽ የነበረው። እንደ አስተዳደር ተጣምረን ምን እንስራ የሚለው ነገር በሜዳዎች ልማት ላይ እኛ ሰፊ የሆኑ እቅዶች አሉ። ኢንፋክት በአዲስ አበባ ያሉ እንዳለ እግር ኳስ ሜዳዎች የእኛ ናቸው ብለን ነው ምናምነው ሲጀምር። እዛ ላይ ግን ተጨማሪ አድ የሆኑ ምን እንስራ የሚለው ነገር ተጨማሪ የጀማመርናቸው ነገሮች አሉ። የመጣነው አጭር ጊዜ ውስጥ በመሆኑ ያው ውጤቱ በኋላ ላይ ነው። የሜዳ ተግባር የሜዳ ስራ ውጤቱ ፊት ለፊት ላይ የሚታይ አይደለም። 3-4 ዓመት የሚታይ ነው። አብረን ምን በቆየንባቸው ጊዜቶች በሂደት የምናየው ነው። ነገር ግን ያው የቀድሞ ስራ አስፈጻሚ ምናልባት ምንም ጥንካሬ የለውም በሚል ሳይሆን የነበሩት ጥንካሬ ጎኖች አሏቸው ማለት ነው። እነሱን ይዘን ሰፊ ደግሞ የሚባል ከመግባባት ጀምሮ ሰፊ የሚባሉ ስንነቶች አሉ። ስለዚህ እኛ ደግሞ ልምዶቻችንና ያለን የስራ እንቅስቃሴዎቻችን ስፖርቱ ላይ ያለን የከዚህ በፊት እንቅስቃሴዎችም ሙያችንም አፕላይ ለማድረግ ስለምንመጣ እሱን ጨምርንበት የተሻለ ስራ እንሰራለን ነው። ሜዳዎቹ በዛ ልክ ቀጣይ ከባለድርሻ አካላት ከመንግስት ተቋማቶች እንዲሁም ከሌሎች አካላቶች ጋር ሆነን እናለማለን። ምናልባት ሰክሰስ እንድንሆን ከአርባ በላይም ልናለማ እንችላለን። የከዚህ በፊቶቹ ግን በምርጫ ቅስቀሳ ተወስዶ ጥያቄያችን ጥያቄ ለምንድን ነው? አዲስ አበባ የሜዳ ችግር እንዳለባት ይታወቃል። አይደለም በአዲስ አበባ እግር ኳስ ፌዴሬሽን በዋናው ስፖርት ኮሚሽን አማካኝነት እንኳን ሊፈታ ያልቻለ ቦታዎች ናቸው እነኚህ። የሜዳ ችግር በቃ አዲስ አበባ አጨናንቋት ያለበትን
ነገር ስለሆነ ነውና እኛም ጥያቄያችን የሆነው እሱ ነው። ምናልባት ጋሻ አስራት ያባትነት ባሪ ይዞ ከመም ጋር ተያይዞ የምትለው ነገር ነው ማዋጥ አልቻልኩም። ይቅርታ አርግልኝና ይሄ ከባድ ነው የሚሆነው። ምክንያቱም ከምርጫ ጀምሮ እስከዛሬ ፕሬዝዳንቱ የት እንዳሉ እናንተ ልታቁ ትችላላችሁ። እኛ ግን ለሚዲያ ምናቀው ነገር የለም። በተደጋጋሚም ስልካቸው ላይ ሞክረናል ያየነውም ነገር ስለሌለ ማለት ነው። እውነት ነው ጋሻ አስራት ነገሮችን ማመቻቸት አለበት እንዳባተም እሱ ሆኗልና እሱን ግልጽ ብታረጉልኝ ደስ ይለኛል። ምክንያቱም ቀጣይም አብረን መስራትም አለብን ምናምን ብላችሁ ምታነሱት ነገር ሊኖር ስለሚችል ብዬ ነው። አዎ እንግዲህ ቀደም እንዳልኩ ያው አሞኛል ብለው እሳቸው ሪፖርት ስላደረጉ በስልክም ስለነገሩን አሟቸዋል ለምንለው በእናንተ በኩል በእኛ በኩል ስለዚህ ተጨባጭ ነገር አለመታመማቸውና መታመማቸው ተጨባጭ በነገሩና ሳቢያና እስካሁን ባልተገኙት እንትን ነው እኛ ምንወስደው ከሐኪም ይመጣልን ማስረጃ የማኪም እንደዚህ ያለን ነገር የለም። እሳቸው ባሉ መሰረት ተቀብለን ስራውን እንዳይጓተት እየሰራን ያለ ነው። ስለዚህ እንግዲህ ተሽሎኛል ባለው በሚመጡበት ሰዓት ያው በሮ ክፍት ነው መተውታቸውን ይዛሉ ማለት ነው። እስከዛ ድረስ ጋሻ ስራት ለምን ነው እንት ያቄ ደጋግሜ ማነሳብ አቶ አማራ የነበረም ጊዜ በተመሳሳይ እንደዚህ አይነት ክስተቶች ተፈጥሯል። ፌዴሬሽኑ ባዶ የነበረባቸው ብዙ ክፍተቶች ነበሩ። ያ ክፍተት ነው መስቀልቀሉን ያመጣው። ተመሳሳይ አሁን የክስተት እናንተ ጋር ሊመጣ ነው። የሱ ስጋት ነው አሁንኛ ያዘንና ምን ጠይቀው። እዚ ላይ አሁን አንድ ነገር ቃል ገባለህ መፈልገው ክፍተት አይመጣም። ሳቸውም ኖሮ አልኖሩም በስራችን ላይ ክፍተት አይመጣም። ሁላችንም የተመደብነው የስራ ዝርዝር ላይ ሁላችንም በትጋት እየሰራን ነው። ክራጥ ስራው እኛ እዚህ ስንመጣ ክብር ዝና ወይም ገንዘብ ለማግኘት አይደለም። ሁላችንም በሙያችን ቀደም እንደተገለጸው በሙያችን ያለን ሰዎች ስለሆነ ክብር ዝና ምንፈልግ ሰዎች አይደለም ወይም ገንዘብ ምንፈልግ ሰዎች አይደለም። በስራችን ክብርና ዝና አግኝተን አልፈናል። ስለዚህ አሁን ደግሞ ወደዚያ አማራር ደረጃ ስንመጣ ቀደም ብዬ እንደገለጸው አዲስ አበባ ወደ ነበረው ቦታ እዛ ላይ እንኳን ባናደርሰው አትሊስት ግማሹ ደ እንኳን ድረስ እስካለን ድረስ አራት አመት ድረስ እንቀመጥ ግማሹ ድረስ ደርሰን አዲስ አበባን የተሻለ ነገር ለማሳየት ነው ጥረት እናደርገው። ስለዚህ ቀደም እንደተነገረ ተግባብተን ነው መንሰራው። በገሌ መጣ ገሌ አልመጣ የሚባል ነገር አይደለም። ስለዚህ እሱ በመጣ ጊዜ ይጠቅመናል። እስከምንቼ ተጠብቃላችሁ ጋሻ ስራት? እንግዲህ እሳቸው ሐኪም ደህና ናቸው ነፃ ናቸው መስከመጣጣ እሱ ብቻ ሳይሆን ምናልባት የኛ እንደ ስራት ፈጻሚ አዲስ ነን ልምድ እንፈልጋለን። ሊደርሺፑ ነባራዊ ሁኔታ ራሱ ለማወቅ ያስፈልጉናል። የማያስፈልገን ሰው የለም እንኳን እሳቸው ኢንስፔክተር እኔ ነህም ሌሎችም ያስፈልጉናል። ምክንያቱም ልምድ መውሰድ መቻል አለብን። ነባራዊ ሁኔታው ተረድተን ራሱ ወደ ተግባር ለማ እኔ ግን በዚህ አልስማማም። በሱ አይደለም ወደ በደም ግልጽ እንዲሆን እማልስማማው ለምንድን ነው ጋሻ ስራት ባለበት ቤት ውስጥ ልምድ ከሌላ ሰው ስለዳለው እኔ አይገባኝም። ኔቨር እሱን ሳይሆን እኔ አይገባኝም እሱን ሳይሆን ያልኩኛለሁት እንትኑን ነው። ይሄ ሊደር ፌዴሬሽኑ እንዴት እየተመራ ነበር? የነበረበት ነባራዊ ሁኔታ ምን ይመስላል? በእውቀትማ ፍጹም አይገናኝም። እውነትም ለመናገር የከዚህ በፊት ስራ አስፈጻሚና ያሁኑ በፍጹም አይገናኝም። ዩኒቨርሲቲ ምራራ ኮች አስራት አለ በስፖርቱ ሙያ ላይ ያሉ ባላብትም አሰልጣኞችም ተጫውተው ያለፉም ያለበት ስብስብ ነው። ስብስቡ ሳይሆን ፌዴሬሽኑ ለመምራት ነባራዊ ሁኔታ ለማየት ያን 6 ወር እንኳን ሊያስፈልግ ይችላል። ይሄንን በዚህ ብታረጉት የሚል ነገር ሊመጣ ይችላል። እንደ ኢንጂነሩ ጥያቄ ምንድነው? ሰውየው የሉም። አዎ እንደ ኢንጂነሩ ምክንያቱ ምናልባት ኮች ያለው ብቻም አይደለም። ውጭ ሀገር ወጥቻለሁ ይባላል ሌላም ነገር አለ። አሰራር የፌዴሬሽን አሰራር አለ። በአሰራር መሰረት መልስ ይመጣል ይፈታል። ግን እኛ አሁን ትሪትመንቱን በዛ ልክ መምጣት አለበት ብዬ አላስብም። ደስ የሚለው ፊት ለፊት እናወራለን፣ እንገነባባለን፣ እንመካከራለን። ሐሳብ የበላይ እንዲሆን ፌዴሬሽኑ ያ የተሻለ ሐሳብ እንዲመራ እድል እየሰጠን ነው። ካንድ ከግለሰብ ሊደርሺፕ ሲስተም ወደ ተቋም እየገባ ነው። እዚህ ላይ ከገባን በዚህ ላይ ገብቶ ጆይን አድርጎ መስራት ለሱም ትልቅ ነገር ነው፣ ለኛም በዛ ልክ ትልቅ ነገር ነው። መምጣት ከቻለ ፌዴሬሽኑ ኦፕን ነው። አዘርዋይስ ግን አሰራር አለ። በአሰራር መሰረት መልስ እያገኘ ይሄዳል። ከስፖርት ኮሚሽን ደርሳችሁ የአዲስ አበባ ስፖርት ኮሚሽን ደርሳችሁ ከወጣችሁ በኋላ ነው ሰውዬ የጠፉት። እኔ ላብራራለህ እዚህ ጋርና በግልጽነት ኦልሞስት ረጅም ጊዜው ነው ከጠፋ። ምንም ወደዚህም ወደዛ የምናደርገው ነገር አይደለም። ምንድነው በአንድ ስብሰባ ላይ ለምክትል ፕሬዝዳንቱ ኃላፊነቱን ሲሰጥ እኔ ለአንድ ወር አካባቢ አሜሪካ ስለመሄድ ስለማልኖር
ያችን አንድ ወር ጊዜ ከቨር አርግልኝ የሚል ነገር ነው። የፌዴሬሽኑ መተዳደሪያ ደንብ የሚፈቅደው ነው። ፕሬዝዳንቱ ከሌለ በመክተሉ ይተካል ይላል። በዛ መሰረት ጋሽ አስራት ያገለገሉ ነው ያለው። እኛም ያው የሳቸውን አቅም ለማየት ጥሩ አጋጣሚ ያገኘንበት ጥሩ አባታዊ ምክር ያገኘንበት አጋጣሚ ነው። ከአሜሪካም ተመለሰ ከተባለ በኋላ አልሞስት አሞኛል አልመጣም ነው የሚለው። ያም ከአሜሪካ በኋላ አንድ ወር አካባቢ ሆኖታል። እኔ ግን ፐርሰናሊ ባለኝ መረጃ አትላንትና የኮቪድ ምርመራ ውጤት ላጣራ ሄጃለሁ። ኮቪድ ነው ያመመኝና እሱ ኔጌቲቭ ከሆነ እመጣለሁ፣ ካልሆነ ግን ለእናንተም ጤንነት ሲባል አልመጣም የሚል ነገር ነው ያለው። ግን ያ ከሆነ ምንድን ነው የምናደርገው እኛ መሰደህ? ለአንተ ማናችንም ህመም ይገጥመናል፣ ችግር ይገጥመናል። ግን የግል ችግራችን ወደ ፌዴሬሽኑ ዳይቨርት የምናደርገው አይሆንም። ፌዴሬሽኑ የኛ አጋሽ የሚሆንበት አግባብ ይኖራል። ከዛም አንጻር መተዳደሪያ ደንቡ ምን ይላል የሚለውን ነገር እናያለን። ተቋም ነው እያወራን ያለ ነው፣ ስለ ተቋም ነው እንጂ ስለ ስድስት ሰዎች ስለ ሰባት ሰዎች ስብስብ አይደለም። ይሄ ከተማ አቀፍ ተቋም፣ ብዙ ክለቦች መጥተው ድምፅ የሰጡበት ምርጫ፣ ብዙ ባለድርሻ አካላቶች ኃላፊነት ሰጥተው ነገ ትልቅ ፍሬ የሚጠብቁበት ነው እና የምንወስዳቸው እርምጃዎች አሉ ብዬ አምናለሁ። እኔ አሁን የግል ኢንትረስቴ ነው እየነገርኩ ያለሁት። ኢንትረስቴ ግን ከሰዋዊ ፍላጎቴ ሳይሆን ከፌዴሬሽናዊ ተቋሙ ያሳሰብ ምን መሆን አለበት ከሚለው የተነሳ ነው እና የጠፋባቸው ጊዜዎች ማስረጃ የምንጠይቅበት አግባብ ይኖራል። ይሄ ጋሽ አስራ መኖራቸው አንተነ እኔ መኖራችን ወይም እንዳልኩ ይሄ ቤተሰባዊ ትስስራችን ጠንካራ ነው። ምንም እንኳን ሁላችንም በዛች መድረክ ላይ ብንተዋወቅም ከዛ በኋላ ግን የፈጠርነው ቤተሰባዊ ትስስር ትልቅ ስለሆነ ያተረፍነው ትርፍ አለ። ያ ማለት ግን ክፍተት አልተፈጠረም ማለት አይደለም። ፕሬዝዳንቱ ባለመኖሩ ይሄ ክፍተትስ እንዲሸፈን አስተዋጽኦ ማድረግ አልነበረበትም ወይ የሚል እኔ የራሴ እይታ አለኝ። ይሄ ሁሉ ያልሆነበት አግባብ አለ። እኛ ሌላ ጊዜም ወደ ሚዲያ መተን ኦፊሻሊ የምናደርገው ነገር ሊኖር ይችላል። በምንወስዳቸው አክሽኖች ላይ በምንፈተው ችግሮች ላይ እንትንላለን። ለምን እኛ ችግር እንዲፈጠር አንፈቅድም። በመጀመሪያ ደረጃ በቃ ይሄ እኔ አሁን ግለሰባዊ ባህሪን የምጠይቀኝ አልፈቅድም። ለምን አንተም ታስታውስ ይሆናል እና እኛ ወደዚህ ፌዴሬሽን ስራ አስፈጻሚ ስንመጣ 16 ችግሮች ነበሩ። አናቃቸውም፣ እንግዳ ነን እኛ ለዛ አዳራሽ። ድምፅ መስጠት አንችልም፣ ሀሳብ መስጠት አንችልም፣ ምንም ነገር ማድረግ አንችልም። እና እኔ ድንጋጤ ውስጥ ነበርኩ፣ ነርቨስ ነበርኩኝ። እንዴ ወዴት ነው የላካችሁኝ? ምንድን ነው የሚል ስሜት ሁሉ ነበረኝ። እኔ እውነቱን ንገረኝ የምትለኝ ከሆነ ምክንያቱም 16 ችግር አለበት የምትሉኝ ቦታ የምታመጡኝ ምን ልሆን ነው? እኔ አንደኛ እኛ አማተር አገልጋዮች ነን፣ የራሳችን መደበኛ ጊዜ አለን፣ የራሳችን መደበኛ ቤተሰብ አለን እና ከተሜን አልፎም ሀገሬን ላገልግል ብለህ በመጣህበት ችግር ውስጥ መግባትም ችግር መፍጠርም አይጠበቅብንም። እና ከዛ አንጻር አዎ ክፍተት አለ፣ ፌዴሬሽኑ ላይ ትልልቅ ክፍተት ነበረ። አይደገምም። አይደገምም ስንል ደግሞ እንዴት ነው ያጠፋን አካል አንተ ጥፋተኛ ነህ በዚህ ቦታ የማይገባ አካል ካለ አትገባም በማለት ሁሉ ሊሆን ይችላል። ለምን የሾመህ አካል ወይም የመረጠህ አካል ሪዝነብል በሆነ ወይ ፐርፎርም እንዳላረግ ካወቀ መልሶ ማውረድ የሚችልበት አግባብ አለ እና እነዚህም መንገዶች ነው የምንሄደው። ውጤቶችም ለውጦችም እናንተም እንዳንድ አጋር የሚዲያ ሰዎች ትልቅ ግዴታ ነው። ሁሉም ሰው ነገር ስላላቸው ያንን ወደ መፍትሄ ይሄዳል። አዲስ አበባ እግር ኳስ ፌዴሬሽን ጠንካራ መሆን ትክክል የክለቦቹ ግብዓት የሚሆኑ ልጆችን ማፍራት ነው፣ ጠንካራ መሆን ነው፣ ብሔራዊ ቡድን ጠንካራ እንዲሆን ነው። ዞሮ ዞሮ ግብዓችን እሱ ስለሆነ ከተማይቱ ላይ ወጣቶችን ከማፍራት አንጻር ያሻዝራት ምን እየታሰበ ነው ያለ? እንግዲህ ወጣቶችን ለማፍራት መጀመሪያ አሰልጣኞችን ብቃት ማጎልበት ያስፈልጋል። አሁን አሰልጣኞች ላይ የተለያዩ እስካሁን ሁለት ኮርሶች ሰጥተናል። አሰልጣኞች እውቀታቸውን ለማዳበር እና ጥሩ አሰልጣኝ ሆነው እንዲቀርቡና ያው ወጣት ማለት ነጭ ወረቀት ማለት ነው። ስለዚህ በትክክለኛው መንገድ በተገቢ መንገድ በየእድሜያቸው ስልጠና አግኝተው ወደ ትልቅ ቦታ የሚደርሱበትና የራሳቸውን ውድድር አድርገው በየእድሜያቸው የወደቀውን ስፖርት ለማንሳት የምንችለው በታዳጊዎች ላይ በመስራት ነው። ስለዚህ ታዳጊዎች ላይ በክፍለ ከተማም በቀበሌም እንዲም አልፎ በትምህርት ቤትም ጥረት እያደረግን ነው። በታዳጊዎች ላይ ከፍተኛ ስራ ተሰርቶ ውጤት ለማምጣት የሀገሪቱን እግር ኳስ ለመለወጥ ክለቦችን አዳዲስ ተጫዋቾች የሚያዩበትን የሚመለከቱበት መንገድ ለመፍጠር እንደገና ክለቦችም ራሳቸው በታዳጊ ላይ እይታና ሀሳቤ እንዲኖራቸው ጥረት እያደረግን ነው፣ እየሰራ ነው። ስለዚህ በታዳጊዎች ላይ እንዳልኩ አሰልጣኞችን ብቃት ከፍ ማድረግ ነው ትልቁ ነገር። አሰልጣኞችን ብቃታቸው ከፍ ካለ ህጻናቶች ላይ አሁን ያሉት አሰልጣኞች እየሰሩ ናቸው። በፕሮጀክት የተለያዩ ፕሮጀክቶች አሉ። እነዚያ ላይ የተለያዩ አሰልጣኞች አሉ። የእነሱም አቅምና እውቀታቸውን እያየ ነው። ለእነሱ ተገቢ ስልጠና ሰጥተናቸው ልጆቹ ላይ ከፍተኛ ስራ ለመስራት አላማ አለን። ይሄም በቴክኒክ ኮሚቴ እንደ አሰልጣኞችን እውቀት ለማፍራት እንደገና ታዳጊ ልማት የሚባል አለ፣ ኮሚቴ አለ። እነሱን ከቴክኒክ ኮሚቴ ጋር በህብረት ሆኖ ታዳጊዎች ላይ ከፍተኛ ስራ እየተሰራ ነው ያለው። ቅድም እንደተነገረው አሁን ታዳጊዎች
ድሮ በየቦታው ነበር ተደብቆ የሚጫወተው ግን አሁን አዲስ አበባ ስቴዲየም ውስጥ ገብቶ የሚጫወተበት መንገድ እየፈጠና በዚህ አጋጣሚ የፌዴሬሽን ፕሬዝዳንትና ጻፊውን እንም ሰራተኞች እና መሰግናለ እየተባበሩ ነው። ስለዚህ እነዚህ ልጆች አዲስ አበባ ስቴዲየም ውስጥ ገብቶ ሲጫወቱና ሲወራደሩ ተነሳሽነታቸው ከፍላል። አሰልጣኞችም እንደዚሁ እዛውስ መታየታቸው ለነሱ ትልቅ ክብርና ስም ስለሆነ በትክክለኛው መንገድ ስራ እየተሰራ ነው ይያስባሉ። አሁንም እንደገና በቂ አይደለም አሁንም መንሰራው ተጨማሪ ስራዎች መስራት አለበት። ስለዚህ አሁን ክለቦች ላይ ነው ብዙ ጥረት የምናደርገው። እነዚህ ትላልቅ ክለቦች ታዳጊ ላይ መስራት እንዳለባቸው በክለባቸው ስም ታዳጊ ተጫዋቾች ማዘጋጀት እንዳለባቸው ይሄ አልባት ወደ ውፊት ኢትዮጵያ እግር ኳስ ፌዴሬሽን አንድ ህግና ደንብ ያወጣል ቢያስባለው። ምክንያቱም አንድ ቡድን ሊኖረው የሚችለው ከታዳጊ ጀምሮ እስከ ላይኛው ድረስ መኖር አለበት። ድሮኛ በነበርንበት ሰዓት ወጣት ቡድን አለ፣ ታዳጊ አለ፣ ተስፋ ቡድን አለ፣ ዋናው ቡድን አለ። ስለዚህ ያ ክለብ የሚያሰኝን እዚህን 3 ደረጃ ወይም 4 ደረጃ አልፎ ነው ጥሩ ተጫዋች ሊኖር የሚችለው። አሁን እንደምታዩ አንድ ተጫዋች አንድ ቡድን ውስጥ ሲዞር ነው የምትመለከተው፣ ተተኪ ስለሌለ ነው። ክለቦችም ደግሞ በታዳጊዎች ላይ ማመን መቻል አለባቸው። እግር ኳስ ሂደት ነው፣ በሂደት ነው ለውጥና ውጤት ሊመጣ የሚችለው። ስለዚህ ታዳጊዎች ላይ መስራት እንዳለባቸው ማመን አለባቸው። በዚህ በተጨማሪ ባለሀብቶችም ደግሞ በስማቸው በድርጅታቸው ታዳጊ ልጆች ላይ ገንዘባቸውን ፈሰስ ቢያደርጉ የበለጠ ጥሩ ሊሆን ይችላል። ምክንያቱም አገራችን ውስጥ ብዙ የስፖርት ማምረቻ ካምፓኒዎች አሉ። እነዚህ ካምፓኒዎች ከውጭ የሚመጡ ጫማዎች በጣም ውድ ናቸው። አሁን ናምበሳ ጫማ እና ኦራሬስ ምናምን ብሎ የኳስ ጫማ ይሰራሉ። እኛ ታዳጊዎች የሚጫወቱት በሸራ ጫማ ነው። ሌላው ሀገር ደግሞ ስትመልከት የስድስት ዓመት ልጅ የሰባት ዓመት ላይ የኳስ ጫማ አድርጎ ነው የሚጫወተው። ስለዚህ እነዚህ ድርጅቶች፣ ባለሀብቶች ከሀገራቸው በሀገራቸው ምርት እቃቸውን ቢያስታውቁ ወደ ታዳጊው ላይ ቢመጡ ቅድም እንደተነገረው ድርጅታቸውን በሽያጩ ላይ በገቢው ላይ እያደገ ይሄዳል። ስፖርቱ ደግሞ ማቴሪያል ነው ትልቁ ችግር። ስፖርት ማቴሪያሉ በቀላሉ ይገኛል ማለት ነው። ስለዚህ ይህንን ለመስራት ከፍተኛ ጥረት እያደረግን ነው። ቅድም እንደተነገረው በስፖንሰር አፈላላጊ ላይ ትልቁ ነገር ታች የሚሰራው ታች ላይ ታች ለመስራት ከፍተኛ ዝግጅትና ፍላጎት እንዳለን እየሰራንም ነው፣ እያሳየንም ለውጥም እያመጣን ነው ብያስባለሁ። ባለሙያተኞችም እንደዚህ ከፍ እያደረግን ከዛው ጎን ለጎን እንግዲህ እቅዳችሁስ ምንድን ነው? አሁን ወደፊትስ ምንድን ነው ያቀዳችሁት? እቅዳችሁ ነው ዋናው እንግዲህ መሰረት የሚሆነው። አዎ፣ ታዳጊ ላይ ምናልባት አንድ ፌዴሬሽኑ ክፍተት መዋቅር የለውም። ታች ላይ የክፍለ ከተሞች ከተማ መስተዳደር ነው፣ እስከ ታች ድረስ መዋቅር የለውም። ይህን ክፍተት አይተናል። ስለዚህ ታች ድረስ ራሱ ዲታ ላይ የተደራጀ ፌዴሬሽን ያስፈልገዋል፣ ሲስተም ያስፈልገዋል። ስለዚህ እነዛ ፌዴሬሽኖች ከአስተዳደር ጋር ሆነው የታዳጊ ፕሮጀክት መያዝ መቻል አለባቸው። ለምሳሌ መቶ ሌላ ሚዲያ ላይም ሪፍሌክት አድርጌዋለሁ እና 121 ወረዳዎች አሉ። እያንዳንዱ ስማርት የሆነ አንዳንድ ፕሮጀክት ከዩሰርቲን እስከ 70 ባለው ቢይዝ በበጀት የተደገፈ ወረዳ አስተዳደሩን የሚገልጽ ክፍለ ከተማውን የሚገልጽ አጠቃላይ የከተማውን የታዳጊ ፕሮጀክት ኢሜጅን ወይ ደግሞ ልማት ላይ የታዳጊ ፕሮጀክት ልማት ላይ ተደራሽ ይሆናል ማለት ነው። እንደ ፌዴሬሽን ብቻም የምናሟላው ተግባር አይደለም። ለምሳሌ እኛ እንደ ፌዴሬሽን ባለን በጀት 27 30 ፕሮጀክት ልንይዝ እንችላለን ታዳጊ ላይ። ይሄ ብቻ የአዲስ አበባን እግር ኳስን ልማት ላይ ውጤት ያመጣል ብለን አናምንም። ስለዚህ አስተዳደሩ ክፍሉ በዋናነት ክለቦች ለምሳሌ አንድ ክለብ ላይ የሚያወጣው የበር በጀት በጣም የተለጠጠ ነው፣ በጣም እንትን። ነገር ግን አሁን ቦሌ ክፍለ ከተማ ሳላመሰግን አላልፍም፣ እኛ ጋር እሱ ስር ላሉት ለከፍተኛ ዲቪዚዮን የሚመዘገብ እየከፈለ ክፍያ አስፈላጊ የሆነ ድጎማ እያደረገ እነዛ ለክለብ ኢንቨስት የሚያደርገው ብር ለታዳጊ ፕሮጀክት ላይ የሚውል የተወሰነ በጀት ተይዞ መመራት ቢቻል እግር ኳስ ፌዴሬሽኑን የከተማውን እግር ኳስ ፌዴሬሽን አገዘ ማለት ነው። ስለዚህ በከተማ መስተዳድር ስልጠና ዘርፍ የሚያዝ የእግር ኳስ ፕሮጀክቶች አሉ። ክፍለ ከተሞች የየራሳቸው ሰፊ ለክለብ የሚያወጡት ብር አለ። ከዛ እየቀነሱ ታዳጊ ፕሮጀክት ላይ መያዝ አለባቸው። በተመሳሳይም አስተዳደር የየወረዳው መያዝ አለበት። ይህ ከዚህ ጎን ለጎን ደግሞ በፍላጎትና በስፖርቱ ዘርፍ ላይ ያሳለፉ ወጣቶች፣ ባለሀብቶች የሚይዙት የስፖርት ታዳጊዎች አሉ ማለት ነው። ስለዚህ እንደ ፌዴሬሽን ብቻ አይደለም ይሄ ውጤት፣ እሱ ላይ ስትራክቸር ዘርግተን ከታች ጀምሮ የሚመጣው የስልጠና ሂደቱን እያየን መሄድ አለብን። ይሄ ብቻ አይደለም፣
ስልጣና ብቻ ውጤት ስለማያመጣ ውድድሮቹ ሰፊ መሆን መቻል አለባቸው። ለምሳሌ ዩ17 በክፍለ ከተማ ደረጃ ፕሮጀክቶች ካሉ ውድድሮች መደረግ አለባቸው። ታዳጊዎች ስልጣና እየወሰዱ በተጓዳይ ደግሞ የውድድር እድል በስፋት ማግኘት ሲችሉ ተተኪ ስፖርተኛ የማግኘታችን እድል የሰፋ ነው ማለት ነው። እኛም ደግሞ ኢሊት የሆነውን ጎል የወጣውን ስፖርተኛ ደግሞ በከተማ መስተዳድር በከተማ እግር ኳስ ፌዴሬሽን እናወዳድራለን ማለት ነው። ስለዚህ ሲስተሙ በዚህ መንገድ ነው። እኛ በሐሳብ ደረጃና በወረቀት ደረጃ አስቀምጠናል። ወደ ተግባር ለመግባት ያው የገባንበት አጭር ጊዜ ነው። ቀጣይ እየሰራን እንሄዳለን እዚያካ። ጥሩ እያጠቃለል ነው እንግዲህ። ኦኬ። ጥያቄ ያው ፌዴሬሽኑ ምን አቅዷል የሚል አይነት ይመስለኛልና ፌዴሬሽኑ በተለያየ ሁኔታ ላይ ሰፋ ያሉ ቅዶች ነው ያዙት። አሁን ከስፖርታዊ ልማቱ ጋር የተያዘው እነሱ ብሎታል። ግን ትልቅ የውና መሰረታዊ ነገር ምንድነው? እግር ኳሱን ማህበረሰባዊ ማድረግ ነው። እግር ኳሱ የትኛው ማህበረሰብ ጋር ተደራሽ የሚሆን በአዲስ አበባ አካባቢዎች በጠቅላላ የሚገኝበትን እቅድ ነው ይዘን ሄድ ነው። ለሱ የሚያስፈልጉ ብዙ ግብአቶች አሉ። እዚህ ጋር ዝርዝርህ ማጨርሰው ብዙ ነገሮች አሉና ለዛም ትልልቅ የትስስር እየመሰረትን ያለንበት ሁኔታ አለ። ቅድም አንስቼልህ ነበር ከሀገር ውጭ እስከ ሀገር ውጭ ሁላችንም ወይም አብዛኛው ከሀገር ውጭ ቤተሰብ ሊኖረው ይችላል። ኢቭን ቅድም እንደነሳው ለዲፕሎማቲክ ማህበረሰቡ ወደ ኢትዮጵያ ሲመጣ አይ ቲንክ አዲስ አበባ ሶስተኛው የዓለማችን የዲፕሎማት መቀመጫ ናትና የተለያዩ አታሼዎች አሉት በውስጡ። የኢኮኖሚ አታሼ ያለው፣ ሚሊተሪ አታሼ፣ የስፖርት አታሼ፣ የተለያዩ አታሼዎች አሉና እንደ ከተማ ፌዴሬሽን አልሰራንበትም። በእግር ኳሱ ብቻ ሳይሆን በየትኛውም ስፖርት ውስጥ ያለ ፌዴሬሽን ሊሰራበት የሚችል አንዱ መስመር ነው ብለን እናምናለን እና ከነዚህና መሰል አካላቶች ጋር በመተሳሰር ህዝባዊ መሰረት እንዲጥል ትልቅ የመንደርደሪያ የሆነ ስራ እየሰራን ያለው ነው እና ስፖርቱን ወይም እግር ኳሱን ህዝባዊ ማድረግ ትልቁ የፌዴሬሽን እቅድ ነው። ጋሻ ስራት አጠቃለን እንግዲህ ተጨማሪ ከዓላማውና እቅዱ ወደፊት ሊሰራ ያሰበው ቀድሞ እንደተናገረውን ደረጃ እንደተናገረው ከተለያዩ አካላት ጋር ግንኙነት እየፈጠርና ስፖርቱን ወደ ነበረበት ቦታ ለማድረስ የሀገር ውስጥ ያለ ነው ኢትዮጵያ ነው ብቻ ሳይሆን ውጭም ያለ ኢትዮጵያ ስለ ሀገሩ እንዲያገባው በማሰብ ከተለያዩ አውሮፓም ሆነ አሜሪካን ካሉት ፌዴሬሽኖች ግንኙነት ፈጥረናል። የፈጠርናቸው ግንኙነት ምንድነው? አብዛኛው በአዲስ አበባ እግር ኳስ ምረት ብዙዎቹ ያዝናሉ፣ ይተከዛሉ። ለምን ቦታው አልተመለሰም ይላሉ። ከዚህ በፊትም የኢትዮጵያ እግር ኳስ ፌዴሬሽን ድረስ ጥያቄ አቅርበው በምን እንርዳ እንደግፍ የሚል ሳቤ ሁሉ ይዞ እንደመጡ ይታወሳል። እርግጠኛም በሐሳብ ደረጃ ነው ሰምተን የነበረው። ግን አሁን ከገባን በኋላ እዚህ ኮሚቴ ከገባን በኋላ ለምንኛ ሳንሞክርም በሚለው እንትን ከሰሜን አሜሪካ እግር ኳስ ፌዴሬሽን እና ከአውሮፓ እግር ኳስ ፌዴሬሽኖች ጋር ግንኙነት ፈጥረናል። ያው አጋጣሚ በኋላ ሳያለ የአውሮፓ እግር ኳስ ፌዴሬሽን ጥሩ ምላሽ ሰጥተውናል። እነሱም ቁጭት አላቸው አዲስ አበባ እግር ኳስ ለማሳደግ ከዚህ በፊት ሞክረው እንደነበረና እንዳልተሳካላቸው፣ አሁን ግን እዚህ የሚቀርበን ሰው ፌዴሬሽን ካገኘን እስከ መጨረሻው ከጎናችን ነን የሚል ቃል ገብተውልናል። እንግዲህ በሚፈል በእናንተ በምትመርጡት ነገር እንደገፋለን እንረዳለን ብለዋል። እኛም ያለንን ችግር በዝርዝር እናሳውቃቸዋለን። ከዛ በመነሳት ከኛ ጋር አብረው የሥራ ተካፋይ ይሆናሉ ብዬ አስባለሁ። ቃላቸው በጣም ደስ የሚል ነው፣ ፕሮሚሳቸው ማለት ነው። ስለዚህ ከእነሱ ጋር ግንኙነት ፈጥረናል። ሌላው ባለሀብቶችም አሉ እዚሁ አገር ውስጥ ያሉ ባለሀብቶች ሊረዱ ሊደግፉን ያሰቡ ባለሀብቶች እንዳሉ በማርኬቲንግ እንትኑ በኩል ብዙ ተኪዷል። ስለዚህ እንግዲህ ይሄ አንድ ለአዲስ አበባችን ከፍተኛ በስፖርቱ ላይ ከፍተኛ አስተዋጽኦ ይኖራል ብለን እናስባለን። ስለዚህ በተቻለ መጠን አዲስ አበባን ከሞላ ጎደል ወደነበረ ቦታ ለመመለስ የግድ መስራት ያስፈልጋል። ሁላችንም በህብረት ነው የምንሰራው። በአንድነት ነው የምንሰራ። እገሌ የኔ ስራ እገሌ ስራ የምትለው ሁላችንም በአንድ ላይ ተነስተን ነው እየሰራን ነው። ሁላችንም ጥሩ ሰርተን ስናልፍ ሁላችንም የምናገኘው ስም የበለጠ ጥሩ ሊሆን ይችላል። በአንድ እኔ ተነጥዬ ለብቻዬ የማደርገው የሚያመጣው ነገር የለም። ስለዚህ በህብረት ጥሩ ነገር እየሰራ ነው። ጥንካሬያችን ጥሩ ነው ብዬ ነው የማስበው። በጣም አድርጌ ነው የማመሰግነው። አዲስ አበባችንን ዳግም ወደምንፈልጋት ወደምንመኛት የእግር ኳስ ህይወት ልጆቻችንን ከሱስ የጸዱ እንዲሆኑ እንደምትሰሩ ተስፋ አደርጋለሁ። እንግዲህ ስለነበረን ቆይታ ደግሞ በድጋሚ ከልብ አድርጌ አመሰግናለሁ። ሌላ ጊዜ ስንገናኝ ደግሞ የተሻለ ነገር ተሰርቶ ለውጥ ላይ ነን የሚለውን ነገር ይዛችሁ እንደምትመጡም ተስፋ አድርጋለሁ። ናሁ ስፖርት የዛሬ ቆይታችን የሚመስል ነበር። እንግዶቻችን አብረውን ቆይታ ስላደረጉ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።